የተወደዳችሁ የዘውትር የዝግጅታችን ተከታታዮች እንደምን ሰንብታችኋል? ጂኤንቢ ሚኒስትሪ ለተገልጋዩ ህብረተሰብ ከሚሰጣቸው የተለያዩ አገልግሎቶች ውስጥ ሳምንታዊ የቴሌቪዥን ዝግጅት እንግዲህ ማሰራጨት ከጀመረ ይህ አሁን ያለንበት ወር አንደኛ ዓመቱን የሚያከብርበት ወር ላይ ነው ያለ ነው። እንግዲህ ይህንን አንደኛ ዓመት በማስመልከት እኛም ልዩ ዝግጅት በማቅረብ እግዚአብሔር በዚህ ባለፈው አንድ ዓመት አገልግሎት ውስጥ ያከናወነው በዚህ አንድ ዓመት ውስጥ የተከናወኑትን ዋና ዋና የሚባሉ ለትምህርት ይሆናሉ የምንላቸውን ነገሮች ወደ እናንተ ይዘንላችሁ እየቀረብን ነው። ባለፈው ሳምንት ጌታ ያውቃልና ብሩክታይት እንግዲህ ሲዝን 1 ኤፒሶድ 5 ላይ ያስተላለፉትን ለብዙዎች በረከት የሆነውን መልሰኝ ወደ መጀመሪያው የሚለውን ዝማሬ ስቱዲዮ ውስጥ ሲቀረጹ አንድ ድንገተኛ ነገር ተከስቶ ከዝማሬው ላይ እየሮጡ ሲሄዱ የሚያሳይ ቪዲዮ አሳይተናችሁ ነበር ያቋረጥነው። እናንተም ደግሞ ይህን ዝማሬያቸውን ያቋረጣቸውን ነገር ምን እንደሆነ ትገምታላችሁ ብለን ግምታችሁን በኢሜይላችን እንድታሳውቁን ጠይቀናችሁ ነበር። በጣም ብዙ አይነት ግምቶችና መላምቶች ተልከውልናል። እስቲ እንግዲህ ከደረሱን ተመሳሳይ ወይም ደግሞ አንዳንድ ግምቶች ውስጥ የሚከተሉትን አነብላችኋለሁ። እሺ እንግዲህ ተመልካቾቻችን ብዙ ግምቶች ብዙ መላምቶች ደርሰውናል እና አብዛኞቻችሁ የገመታችሁት 99% ማለት ይቻላል ካሜራው ወድቆባቸው ነው የሚል ግምት ነው የሰጣችሁት። በጣም አጭር ጊዜ ስለሆነ ያለን አሁን ሁሉንም ለማንበብ እንደው ስማችሁን ቦታ የደወላችሁበት የጻፋችሁበትን ከየት እንደጻፋችሁ እሱን ልጠቅሼ ባነብ ደስ ይለኛል፣ ግን ጊዜ ስለሌለ እንደው ለየት ያሉትን ዝም ብዬ ላንብብ። ግን ብዙዎቻችሁ ያው ካሜራ ወድቆባችሁ ነው ያላችሁት፣ እሱ እንዳለ ሆኖ ማለት ነው። ለምሳሌ ካሜራው ሲወድቅ ሁለቱም በአንድ ጊዜ ሳይነጋገሩ በአንድ አይነት ቅጽበት ወደ ካሜራው ሮጡ እና ሳይነጋገሩ ማድረጋቸው በአንድ አይነት ጊዜ ማድረጋቸው ባልና ሚስት አንድ ናቸው የሚለውን ጥቅስ አስታወሰኝ ብላ ይጻፈቻለች። አንድ ቦታ ደግሞ ጌታ ያውቃል ነገሩ በጣም የሚያሳስብ በጣም ኃይለኛ ነገር ነው እንዳልል አስደንጋጭ ነው እንዳልል ጌታ ያውቃል ፈገግ ብሏል፣ ፈገግታ ይታይበታል። ምናልባት ስልካቸው አይፎን 6 ወይም አይፎን 5 እንደውም አርበኛ መሳሪያዎቻችሁ ወድቀውባችሁ ይመስላል የሚል አስተያየት አለ። ተጨማሪ አስተያየት አለው ግን አጭር ጊዜ ስለሌለን ነው አጠር አጠር እያልኩኝ የማነበው። ሌላ የመሬት መንቀጥቀጥ ተነስቶ ሊሆን ይችላል፣ አውሎ ንፋስ ተነስቶ ይችላል። ምናልባት ደግሞ የቤተሰብ አስቸኳይ ነገር ገጥሟቸው ሊሆን ይችላል የሚል የተለያዩ ግምቶች ደርሰውናል። ስለላካችሁልን ስለ ግምቶች በጣም እናመሰግናለን። ግን እንግዲህ መልሱን ያው እኔ አልነግራችሁም፣ እናንተው ተመልከቱትና መልሱን እንግዲህ ያው ሁላችንም ከዛው እናገኛለን ማለት ነው። እስቲ እንግዲህ ፊልሙን እናሳያችሁ። መልሰኝ ወደ ሰኝ ወደ ዳንኩበት ቀን መልሰኝ ወደ ቀንነት ያኔ ድሮ ኃጢአት ማለት ለኔ ኃጢአት እኔ የምለው
ምንድነው የተፈጠረው አሁን ተንኳኳው የተንኳኳው ያው ሁሉ ከበው ተርፈዋል ቃዎች ተርፈዋል ያው እንደተመለከትከው ሁለታችንም በተመስጦ ውስጥ ሆነን እየዘመረን ነበር ሁኔታው የተከሰተው ማለት ነው እና የዝማሬው ቃል የጻፍንበት ላፕቶፑ ወይም ኮምፒውተሩን ያስቀመጥንበት ስታንድ ላፕቶፑን መሸከም አቅቶት ሲወድቅ ከኋላ የነበረውን ካሜራና ሌሎችን እቃዎች ሲወድቁ ባንድነት ዝማሬውን አቋርጠን ሩጫ ጀመርን ማለት ነው እና አሁን የተጎዳ የተሰባበረ እቃ ምናምን ነገር የለ እንግዲህ ቀደም እንዳለችህ ከኮምፒውተሩ ኋላ የነበረ አንደኛው ካሜራ ወዲያው ነው የተበላሸው ሁለት መብራቶች ወዲያውኑ ተሰበሩ በነገራችን ላይ አምፖሎቹ በ ተዛዘ የሚመጡ ናቸው እንጂ ዝም ብለ በማንኛውም ሱቅ የምታገኛቸው አምፖሎች አይደሉም። ከሁሉም ነገር በጣም ያስደናገጠን ግን ለነገሩ እንደዛ ሮጠንም አልደረስንበትም ያ ሁሉ ነገር ሲወድቅ ማለት ነው። እና ታዲያ መዝሙሩን አሁን ያው ዘምራችሁት እንትን ብሏል አይተነዋል የዛን ቀን ነው የዘምራችሁት ወይስ ሌላ ጊዜ ቀጠላችሁት? በይበልጥ ሌላ ካሜራ ከሰዎች መዋስ ስለነበረብን የሞባይል ስልኮቻችን በርግጥ ተርፈዋል። ደግሞ ባለፈው ሳምንት እንደነገርን ሌልሻዳይ ቲቪ እንዲተላለፍ ቀደም ብለን ቢያንስ ሐሙስ ቀን ላይ ነው ጨርሰን መላክ ለነሱ ያለብንና ሌላ ውጥረት ውስጥ ነበር የከተተን ማለት ነው። ያው እንደዛ አይነት ነገር ሲገጥም በእውነት ደነግጣለህ ታዝናለህ ግን እዛ ላይ መቆም የለብህም መፍትሄው ምንድነው? አስበው እንግዲህ ሰይጣን በዛ ሰዓት ሊያጨቃጭቀን ሁሉ ይችላል አንቺ ነሽ አንተ ነህ እንዲህ ብታረገው እንዲህ ብታረገው ያ ሊያስብ ደሞ እንድሱ ከሆነ ደሞ ተሳካለት ማለት ነውና ያለን ነገሮች ተበላሽተዋል ነገሮቹ እንደዛ ሆኑ ስለዚህ ያለን እድል ቶሎ መፍትሄ ማምጣት ነበር እና ልጆቻችን እስኪመጡ አምሽተን ቢሆን ቀርጸን ልከን እንደምንም ብለን ያው ፕሮግራሙን አስተላልፈን ነው ማለት ነው። በጣም በጣም ይገርም ነው። አሁን እንግዲህ ይሄ ዝማሬ ብዙዎች አይተውታል። አዎ በእንደዚህ አይነት ሁኔታ አልፎ የተዘመረ አይመስልም። በተለይ ደግሞ አሁን ያው ፍሬው ሲታይ ምን አይነት ሰዎች ምን ያህል እንደተባረኩበት ሲታይ አሁን አልፋችሁ ስታዩት ያ ያስቀል። በጊዜው ግን እንደዛ አልነበረም። እንደውም ልክ አሁን ብዙ ጊዜ ምን ይባላል አሁን አንድርጉዝ ሴት በርግዝናው ጊዜ ሆነ ጭንቅ ነገር ነው ከዛ ከወለደች በኋላ ያ ሁሉ ክርግዝናው በፊት ያለው ነገር ይረሳል ይባላል። እና እናንተም ተመሳሳይ አይነት ስሜት የሚሰማችሁ ነገር ይመስለኛል እንደዛ ነው እውነት ነው። ምንድነው የሚሰማችሁ አሁን ውስጥ አሁን ላይ ስታዩት? አሁን እንዳልከው ወደ ህዝቡ ሄዶ ይዞት የመጣው ፍሬ ያለውን ነገር ያን ያሳለፈውን ነገር በሙሉ ያስረሳናል። በዚህ ዝማሬ ገንዘብ አይደለም ያገኘንበት የተሰበሩትን እቃዎች አይደለም ያስጠገንበት ግን ብዙ የተሰበረ ልብ ተጠግኖበታልና ያንን ስናይ ስንሰማ እኛኑ ደግሞ መልሶ ባርኮናል አጽናንቶናል። ደግሞ ከሁሉ ነገር በላይ የሆነው ምንድነው የሰው ህይወትና ልብ መለወጡ ነው። ይህንን በአገልግሎት ካየ ትልቁ ፍሬ እሱ ነው ብለን እናስባለን። ደግሞ በየትኛውም መልካም ስራ ውስጥ ሊገጥምህ የሚችል ነገር እሱ ነው። በሌሎች ህይወት ውስጥ የሆነ መልካም ተጽኖ የሚያመጣ ነገር ከሰራ እሱ በጣም ትልቅ ፍሬ ይመስለኛል። በዚህ ስራ ላይ ያንን በተደጋጋሚ አይተናል። ታዲያ አይነቱ አጋጣሚ ወደፊትም በሚያጋጥሙን ነገሮች ውስጥ ባለፈው እኮ እንደዚህ ገጥሞን ትልቅ ስራ ተሰርቶበታል። ስለዚህ አሁንም የሆነ ነገር አለው ማለት ነው እንደዚህ ትግል የበዛበት እንድንልም የሚል ነገርም አስተምሮን አልፏል። እንግዲህ ኦኬ እስቲ አሁን ከነዚህ ከገጠመኝ ሳንሉጣ እንግዲህ ባለፈው አመት ብዙ ፕሮግራሞች ይተላልፋሉ በቴሌቪዥን እነዚህን ስርጭቶች ስትሰሩ እንግዲህ በተለያየ ስሜቶች ውስጥ ያልፋችሁ ነው አይደለም? እንደሊውርታችን እንደሊውደላይ ይመስለኛልና የማንረሳው የምትሉት የሐዘን ሊሆን ይችላል የደስታ ሊሆን ይችላል በተለይ በጣም የማንረሳው ሁኔታ እዛ በመትቀርሶበት ጊዜ ያጋጠማችሁን ማትረስ ነገር ካለ እስቲ እሱን አካፍሉ። ብዙ ፕሮግራሞች ናቸው እንዳልከው ያልከው ሁሉንም የተለያየ ስሜቶች አለ ግን በጣም የማንደረሳው በሊቢያ ስለተሰውት ወገኖቻችን በዛ የሰራነው ስፔሻል አው ሲዝን 1 ላይ ስፔሻል ኤፒሶድ ብለን ሰራን አንድ ፕሮግራም
እና ይሄንን በቀዳችን ውስጥ ያልነበረ ነው ፕሮግራሙ አንደኛ አስቀድመን ፕሮግራሞችን እናወጣለን ግን ይሄ ፕሮግራም ያው ድንገት ነው የሆነው ነገሩ እና የግድ መለወጥ ነበርብን የተዘጋጀንበትን ፕሮግራም እንደውም በዛን ፕሮግራም ላይ ይነሱ ባገሬ ይነሱን ባን የሚያብሱ ቁጥር የሚያድሱ ሚል መዝሙር ነበርን እሱ መዝሙር አዲስ መዝሙር ነበር እንደውም ለዚህ ፕሮግራም ብለን ከሊቢያ ከተጎዱት ወገኖቻችን ጋራ የተያዘ ግጥም ሁሉ ጨምረንበት እንደሰራ ነው አስተዋውሳለሁ አዎ እነስ ነው እሱ ፕሮግራም ልዩ ትዝታ ነው ያለው ቀደም እንዳለ ጥልቅ በሆነ ስሜት ካቀረብናቸው ፕሮግራሞች እሱ አንደኛው ነው እና በዚህ ፕሮግራም የማስተዋውሰው ነገር ለፕሮግራሙ سنዘጋጅ ጌታ አንድ ቃል ሰጥቶን ነበር እንደውም ቃሉን ልክ ቀረጻው ለነጀመር سنል ስለነበር የሰጠን በፕሮግራማችን መጨረሻ ላይ ነበር ያስገባነውና ቃሉም ይገኛው ሁለተኛ ዜና ምዕራፍ 30 ቁጥር 9 ላይ ያለው ነው እንደዚህ ይላል አስተዋውሰዋለሁ አምላካችሁ እግዚአብሔር ቸርና ማህሪ ነውና ወደ እርሱ ብትመለሱ ፊቱን ከእናንተ አያዞርም ወደ እግዚአብሔር ብትመለሱ ወንድሞቻችሁና ልጆቻችሁ በማረኳቸው ፊት ምሕረትን ያገኛሉ ደግሞ ወደዚች ምድር ይመለሳሉ ይላል ይህንን ቃል በዛ ፕሮግራም ላይ አስተላልፈነው ታዲያ ብዙ የዝግጅታችን ተከታታዮች በዚህ ቃል ጌታ እንዳጽናናቸው ይጽፉልን ነበር አንደኛው ነገር የኢትዮጵያ መንግስት በቀን ከ500 በላይ የሚሆኑ ስደተኞችን ወደ ሀገራቸው እንዲመለሱ ትልቅ ፕሮጀክት ጀምሮ አስተዋውሳለሁና ከሊቢያ ውስጥ ወደ ሀገራቸው እንዲገቡ ሌሎችንም ደግሞ ለህዝባችን ያደረጉትን ቸርነት በተለያዩ ሚዲያዎች ስንሰማ እግዚአብሔርን ስለቃሉ ስናመሰግነው ነበር ለነገሩ ለኛም በዛን አሳዛኝ ወቅት ውስጣችን ያለው መልእክት እንድናስተላልፍ ጌታ ስለከፈተልን በር በጣም እጅግ አድርገን ነው ያመሰገነው እሺ በጣም አዎ ያ ጊዜ በጣም ቢረሳረ ነው ብዙ ዘማሪዎችም ዘምሯል ዩቲዩብ ላይ አዎ በቃ ብዙ ሰዎች ብዙም ያዘን ጊዜ ነበር ያዘን ጊዜ ነበር በጣም ትክክል ነው እስቲ አሁን ደግሞ ትንሽ ወጣ ያለ ጥያቄ ልጠይቃችሁ ምንድነው አሁን ፕሮግራማችሁን በኤልሻዳይ ቴሌቪዥን በጣም ብዙ ሰው ያዋል በሞባይል ዩቲዩብ ግን በኤልሻዳይ ቴሌቪዥን ምን ያህል ሰው እንደሚያዩ ቁጥሩን ማወቅ አይቻልም በሞባይል አፕ እና በዩቲዩብ ግን ምን ያህል ሰው እንደሚያያችሁ ማየት ይችላልላችሁ ምን ያህል ሰው እንደሆነ እና የምትከታተሉበት ምን ያህል ሰው እንደሚያያችሁ የምትከታተሉበት መንገድ አለ እና ጥያቄ ምንድነው አንደኛ በይበልጥ በዩቲዩብ እና በሞባይል ፕሮግራማችን የሚከታተለው ሰው ምን ያህል ነው? ደው ሰው እንዲያውቀው ማለት ነው። ሌላ ደግሞ ማውቁ ይሄ የሚከታተሉን ሰው ቁጥር ምን ያህል እንደሆነ ማውቁ ምንድነው ጥቅሙ? ይሄን ከመለሳችሁ በኋላ የሚከተሉን ጥያቄ ደግሞ ጠይቃቸዋለሁ። አዎ እንግዲህ ቀደም እንዳልከው በኤልሻዳይ የሚመለከተንን ሰው ማየት አንችልም ኤልሻዳይ አሁን በጣም በብዙ ቦታዎች የሚታይ ነው በኢትዮጵያ በኤርትራ በአፍሪካ ባሉ ሀገሮች በአረብ ሀገር ውስጥም በኦንላይንም ሰዎች ያሉ ያንን ማወቅ አስቸጋሪ ሆናል ግን በዩቲዩብ የሚከታተለውን ተመልካች ምን ያህል ሰው እንዳየ ከየት ሀገር ሆኖ እንዳየ ለስንት ደቂቃ ፕሮግራሙን እንዳየ ይጨርሰው አይጨርሰው ወንድ ይሁን ሴት እንዳየ ጾታውን ሁሉ ይነግረናል ሰውየውን ስሙን ብቻ ነው የማይነግረን እና ይሄን ሁሉ የሚዘግብበት እንትና አለው እንግዲህ አበሻ ሰው ይኖርበታል ብለህ ማትገምታቸው ሀገሩት ተቀምጦ ያንተን ፕሮግራም ይከታተል ሰው እንዳለ ስታውቅ በእውነት ለስራው ትልቅ ጉልበት ይሰጣል እና እኔ እኮ የሰውዬ ጌታን የሚያመልክበት ቸርች የለውም ቤተክርስቲያን የለውም እና በዛ ላይ ደግሞ የሚሰጡንም ከዚህ ሀገር ነው ማያችሁ የሚለውም ነገር ራሱ የሚሰጥህ ጉልበት አለ እነዚህን ሰዎች ብቻ እንኳን ላገልግል ብለ በአረብ ሀገር ያሉ እህቶቻችንን እና በቃ እዚህ ቦታ ውስጥ ከሆነ ሁን ይያዩን ነው ብለ እነሱን ማገልገሉ ትልቅ የሚሰጣል አሁን ባለፈው ሳምንት ከባንግላዴሽ እነዛ ቤተሰቦች የላኩት በጣም ሰው ሁሉ ነው የወደዳቸው መቼስና አሁን እነሱን ጠብቀን ማገልገል ለኛ ትልቅ መታደል ነው በጣም እና ያ ጉልበት ይሰጣል
ሌላው ግን በዚህ አጋጣሚ በይበልጥ የሚከታተለን ሰው እንዲያደርግልን የምንፈልገው ቻናሉን የዩቲዩብ ቻናሉን ሰብስክራይብ ማድረጉ በጣም ይጠቅመናል። ምክንያቱም አይተን እንደሆነ በአሁን ጊዜ በጣም በሚሊየን የሚቆጠር የዩቲዩብ ቻናላቸውን ሰብስክራይብ የሚያደርግላቸው የፖርኖግራፊ ቻናሎች ናቸው። ራቁት ስዕል የራቁት የሴቶች የወንዶች የግብረ ስጋ ግንኙነት የሚደረግባቸው ቻናሎች በጣም ብዙ ተመልካች ሰብስክራይብ ይደረጋሉ። እና ይሄንን ስታይ እንደዚህ እግዚአብሔርን ስራ መልካምን ስራ ደግሞ ለምንሰራ ሰዎች ሰብስክራይብ መደረጉ ብዙ ሰዎች እንዲያውት የሚሰጠን በጣም ትልቅ ጥቅም አለውና ሰዎች በቻናላችን ውስጥ ገብተው ዝም ብለው አይተው መውጣት የለባቸውም። ሰብስክራይብ ማድረጋቸው በጣም የሚጠቅም ነው። እንደውም አንዳንድ ሰዎች ለምን ሰብስክራይብ አታደርጉ ሲል ኢሜይልን ይጠይቃል፣ ኢሜይልን ሊወስዱብኝ ነው ይላሉ። ግን ምንም የሚያረጋው ነገር የለም። ኢሜይል ይጠይቃል፣ ኢሜይሉን አስገብተህ ከዛ ሰብስክራይብ ታደርጋለህ። ምንድነው የሚጠቅመው ሰብስክራይብ ቢያደርግ ያ ሁሉ ሰው ብትለን፣ የግዴታ እኛ ፕሮግራም ባወጣን ቁጥር ዩቲዩብ ድረስ መሄድ የለባቸው። ሰብስክራይብ ያደረጉ ሰዎች በሙሉ በኢሜይላቸው ቀጥታ ቅዳሜ ቅዳሜ ይመጣላቸዋል። ስለዚህ ስልካቸውም ላይ ይሁኑ ምላቸው ኢንተርኔትም ላይ ይሁኑ ቶሎ ብለው ማግኘት ይችላሉ ማለት ነው። እና ኢሜይላቸውን በዛ ማግኘት ይችላሉ። ሌላው ደግሞ ጓደኞቻቸውን ጌታን የማያውቁ ሰዎች ይሄንን እንዲያደርጉ ቢያነሳሷቸው ሳይቋርጥ መልእክት ወደ እነዛ ሰዎች እንዲሄድም ያደርጋል። እንግዲህ ምንድነው እኛ ልክስንጭ ነው ፌስቡክ ላይ ሆኖ የሚያዩ ሰዎች አሉ። እዛው ፌስቡክ ላይም ያጫውትልሃል። ግን ዩቲዩብ የሚል ከስር ካለው ዩቲዩብ የምትለዋን ብትጫን ወደ ዩቲዩብ ቻናላችን ይወስድሃል። ወደዛ ሲወስዳቸው ደግሞ ምን ያገኛሉ? ሌላ ከዚህ በፊት የነበሩትንም ፕሮግራሞችን እንዲያው ያደርግላቸዋልና በብዙ አኳያ ጥቅም አለው እና ሰዎች የበረከቱ ተጠቃሚ እንዲሆኑ ደግሞ በጣም እናበረታታቸዋለን። በጣም ጥሩ ነው። በጣም እሺ። ስለዚህ እንግዲህ ተመልካቾቻችን ሰብስክራይብ ያላረጋችሁ ሰብስክራይብ እንደምታደርጉ ተስፋለን። አሁን ወደ ሁለተኛ ጥያቄ ልሂድ። እንግዲህ ስለ ዩቲዩብ አወራን። አሁን በተለይ እነ ዩቲዩብ ላይ አስተያየት የሚሰጡ እንደዚህ አይነት ነገር አሉ እና አሁን ሁሉ ነገር እንግዲህ በግልጽ ነው የምናወራው። ያው ምንም ነገር ሳትደብቁኝ ነው የምትነግሩኝ እና መቼስ አሁን ቅድም እንዳላችሁት ፕሮግራማችሁን ከየት ሀገር ሆኖ ሰው ማየት እንደሚችል የሚታወቁበት መንገድ አለ። እዛው ላይ ደግሞ አስተያየት መጻፍ ይችላሉ አይደል? ይችላሉ። ይችላሉ። እና እንግዲህ እስከዛሬ ብዙ አይነት አስተያየት ተጽፏል። አዎ። ብዙ አስተያየት ብዙ አይነቶች አይተናል። አዎ። እና አሁን ስለ አንዳንድ አስተያየቶች በተለይ ደግሞ አሁን የማጠብቁት ስድብ ሊሆን ይችላል የማጠብቁት አይነት አስተያየት የተጻፈ አለ ወይ እንደው ብለን መልካቻችን ሁሉ ነገር እንዲያውቁ ነው አይደል አሁን እናረጋው። እና እንደዛ አይነት ተጻፈ አስተያየት አለ ወይ? እነዛን አስተያየቶች ደግሞ ስታነቡ ምንድነው በምታስቡት ምን ይሰማችኋል? ሴፕቴምበር 11 የሀገራችን የ2008 ዓመት የዘመን መለወጫ ስፔሻል ኤፒሶድ ሰርተን ነበር እና በዛ ፕሮግራም ላይ ያቀረብነው ዛሬ ሰይጣን በኔ ላይ ያሰብከው ፈራርሷል የሚል የዝማሬ አዋጅ ነበረ የዛን ቀን እና ያወጅ ነው። በእውነት ሰይጣንን እርር የሚያደርገው ዝማሬ እንደነበር እናስታውሳለን። ብዙ ሰዎችም በጣም የተባረኩበት እኛም ደግሞ በጣም የምንወደውና የምንጽናናበት ዝማሬ ነው። ታዲያ ፕሮግራሙን ካዩት ሰዎች ከሚጽፉት አስተያየት አንድ ሰው የጻፈው በጣም ነው የሚገርመው፣ ስታስጠሉ ምን ትመስላላችሁ የሚለበት ነው። በጣም ነው የሚገርመው። እንግዲህ አስበው እንደዛ የአዲስ ዘመን መለወጫ ፕሮግራም ስለሆነ ሁለታችንም ዘንጠናል፣ ልባችን እስኪጠፋ። እሷ ምን የመሰለ ቢጫ የባህል ልብስ ለብሳለች እና በጣም በቃ እንደው ባክግራውንዱን ሁሉ በቃ በጣም ብቻ እንደው የዛን ቀን መከራችንን በልተናልና ልክ ስናየው ስታስጠሉ የሚል ስናይ ይሄ ነገር አለ እንደዚህ አምረን ተነስተን ይሄ ከሰው አምሮ ይወጣ አይደለም ይሄ
የሰራው ስራ ፈራረሰ ብለን ይዘመርንበት የሱ ስራ ናት እቺ ብለን በጣም ነው ይሳቅ ነው በጣም ነው ይገርም የሰይጣን ሐሳብ ፈረሰ ስለተባለ ምንም ይሄንን የሚያናገር ነገር የለም ግን ያው ሰይጣን በሰውየው አንደበት እንደተናገረ ነው የገመት ነው አሁን ንሳስብ ነበር አሁን ብዙ ጊዜ አሁን ዩቲዩብ ላይ የሚሰጡትን አስተያየቶች አዎ እንት ማረግች ፊልተር ማድረግ ይችላል ለምሳሌ ጥሩ ጥሩን ብቻ ሰው እንዲያይ ማድረግ ይችላል አንተ ግን እንዳለ ሁሉንም ነው የምትተውትና አሁን ይሄን ዝም ብላችሁ ስትተው ሰው እንዲያነብ ስታደርጉ አገልግሎታችን ላይ እንደው አሉታዊ የሆነ ተጽዕኖ ሊኖረው ይችላል የሚል ነገር ወደ አምሯችሁ አልመጣም አይ እነተ ነው አንዳንዴ እሱ ብቻ አይደለም ፌስቡክም የ ላይክ እና ዲስላይክ ምልክቶች እሱንም ፊልተር ማድረግ የምትችልበት አለ ግን ሰው ይው ሁሉንም ነገር ይው እኔ ሁለት ነገር የሚፈጥርብን ይመስለኛል እንዲህ አይነት ነገር እንደው ለሌሎችም ለዝግጅታችንም ተከታታዮች እንዲሆን አንደኛው ስራ ላይ ተጠንቅቀህ እንድትሰራ ይረዳሃል በቃ እንዶ ከትችት ነፃ የወጣ ነገርን ለመስራትም እንድትተጋ ያረጋል ሌላው ደግሞ ግልጽነትን ታዳብራለህ እና በዚህም ሀገር አሁን እቃ በመትሸጥበት ጊዜ የገዢዎችህ አስተያየት የሚጻፍባቸው አሉና እኔ ገርመኛል አንዳንዱኮ እንዳትገዙት እንዲህ የረባቃ አይደለም ምናምን የሚልኮ ሁሉ ነው የሚጽፍባቸው ግን ደግሞ ስታነብ ደግሞ በጣም ጥሩ እቃ ነው እንዴት እንደጠቀመኝ ይላል ደግሞ እኔ ስለዚህ ለገዢው ነው እድሉን የሚሰጡት እንጂ እነሱ ደና ደናውን ብቻ እየደበቁ አይደለም እና አንዳንዴ እንደዛ ስንሆን ሰው ይው የት ምኑን ያስጠላው ብሎ ሲል አረ እንደውም ያምራል ብሎ ሊቀጥል ይችላል ብለን ነው እንግዲህ የምናስበው ስለዚህ ግልጽነትን ወር ያዳብርልሃል ብያስባለሁ አዎ እነት ነው ብቻ ሰዎች የሚሰጡ አስተያየት የጌታን ስም የሚያሰድብ ለሰዎችና ለአገልግሎታችን እንቅፋት የሚሆንብንን ስራ ሰርተን ከሆነ አስተያየቶቹንና ምክሮቹን የጻፉት ያንን እንቀበላለን አዎ ሌላውን ግን ስድቡን ምርቃቱን አይተ እንዳላየ ሰምቶ እንዳልሰማ ዝም ብለህ የተሰጠህን ስራህን ብቻ እያከናወንክ ማለፍ ነው እና ብዙ ሰው ወደደኝ ይያልክ መቁጠር ከጀመርክ አረ ሰው ሁሉ ደሞ አስጠላህ አለኝ ይያልክ ደግሞ ማዘን መጨነቅ ከጀመርክ ስራን ታቆማለህ ስለዚህ የሚዲያ አገልግሎት ታማኝነትህን ከሚፈታተኑ ነገሮች ርቀህ ሚዛንህን ጠብቀ መሄድ የሚጠይቅ ስራና አገልግሎት ይመስልኛል ትንሽ እንደው እዚች ጋር ሊጨምርበት በጣም እንዶ በዚሁ አጋጣሚም ይሄንን ፕሮግራማችንን በሳምንት በየሳምንቱ የሚመለከቱ ሰዎች እንዲያውቁት የምንፈልገው ነገር አለ ይሄ ነገር እንዶ ለማናገር የማራቶን ሯጭ ምሳሌ ጥሩ ነው በያስባለሁ የማራቶን ሯጭ አይተ እንደሆነ በሚሮጥበት ጊዜ በቀኝና በግራ ያሉ ተመልካቾች ማይሉት ነገር የለም አንዳንዱም ያበረታታ ነው አንዳንዱም የሚያስፈራራ ነው የሚያቀብላል ብቻ በጣም ብዙ ነገር ነው ያለውና አንዳንዴ አገልግሎት እንደሱ ይመስለኛል እና ከሰማህ ቆመህ ከተነጋገርክ እንዴት ለኛለህ ምናምን ካልክ ብዙ ነገር ነው የሚበላሽውና ዝም ብብለህ መቀጠል ያለብህ ይመስለኛል እና እንደው በዚህ አጋጣሚ ሌላው ልናገርም ፈልገው በፌስቡክም በዩቲዩብም በኢሜይልም በቴክስትም በስልክም በጣም ብዙ አጫጭር መረጃጅም መልእክቶች ይልካሉ ስፔሻሊ ልክ ፖስት እናደርግ ይጻፋል እና እንደው በእውነት ግልጽ አርገልን ነግራቸው ምን ፈልገው አንዷንም ሳናነባት ቀርተና እናቀ ሁሉንም እናነባታለን ከነው እንደዚህ ተብሏል ይላልን እናነባዋለን አይደለ ግን አንዳንዱ ተባረኩ ይላል አንዳንዱ ብርክርክ በሉ ይላል እሱም ይገባናል እንደው ሁሉም በቃ ይላል እናነባዋለን ግን ለያንዳንዱ ሰው ግን ምላሽ መስጠት ደግሞ አትችልም እሱ ራሱን የቻለ ጊዜ ስለሚፈልግ ነውና ግን ምናረጋለን በእምነት የባረኩንን በረከት እንቀበላለን በነገራችን ላይ ባለፈውም ጠቅሰናል የተለየ በቃ በጣም ሲሪየስ የሆነ ጥያቄ የሚጠይቁት ካሉ ለነሱ ምላሽ እንሰጣለን ከሌሎችም አገልግሎቶች ጋር ተመካክረን ያንን እናረጋለን አስተያየቶቻቸውን እንቀበላለን በተግባር በቀጣዮቹ ፕሮግራሞቻችን ላይ ደግሞ እናስተካክላቸዋለን አንዳንዶቹን ምንም መመለስም አያስፈልግም ለአንዳንዱ ግን መመለስ ያለባቸውን እንመርጣለን በደንብ ጊዜ እንሰጣቸዋለን ቅድም እንዳልነ ደግሞ ጥቂት የማይባሉ ስድብ ነክ እንደ ትችትም የሚመስሉም አስተያየቶች ደግሞ ይመጣሉ እና ቀደም እንዳልነው በእግዚአብሔር ስራ ላይ እንቅፋት የማይፈጥርብን ከሆነ በእውነት ቶሎ ዛ ነገር ላይ እርምጃ እናወስዳለን ግን
እንዶ አስተያየት ከሆነ ዝም ብለን እናርፈዋለን እና በተቻለ መጠን የኛ ጥረት ለሁሉም እድሜ ለሁሉም ቤተ እምነት በሚሆን መልኩ ኡነትን የእግዚአብሔርን ነገር ማስተላለፍ ነው እና ያ ነው እንግዲህ በዚህ ባስተያየት ዙሪያ ያለው አዎ ነው አሁን እሱ ባለው ላይ ባጭሩ ለመጨመር ያህል ይህንን ዝግጅታችንን የሚከታተል ሰው እንዲረዳን የምንፈልገው ነገር ቢኖር ይህን ሁሉ ዝግጅት እንዴት እንደምናዘጋጅ በምን ሁኔታ ውስጥ እያለፈን እንደምናቀርብ በግልጽነት እንዲያውቁት የምናደርገው ትልቁ ምክንያት ለምሳሌ አንዳንድ ሰው ልክ በቴሌቪዥን እንደሚታዩት የተለያዩ ሾዎች የኛ ማቀራረቡ እንደዛ እንዲሆን በመፈለግ አስተያየቶች ይጽፉልናል። የኛ ኃላፊነት እንንተናን ሆኖ እና መስሎ መቅረብ ሳይሆን ጌታ ሳይመጣ ወይም እኛ ወደርሱ ሳንሄድ በምድር ላይ የተሰጠንን የኛን ኃላፊነት እና ራይ እንዲሁም መልእክታችንን አድርሰን ማለፍ ላይ ብቻ እንደሆነ ሁሉ ሰው ቢረዳልን በጣም ነው ደስ የሚለንና ግን ማንኛውም የዝግጅታችን ተከታታይ ለዚህ አገልግሎት እድገት ሲል የሚሰማውን አስተያየት ያለ መቆጠብ እንዲሰጠን ፈቃደኞች ነን። እኛ እንደ እግዚአብሔር ቃልና በመናጣራበት ወንፊት የመጣውን ሁሉ አስተያየት እናሳልፈዋለን ማለት ነው። አይ በጣም ጥሩ ነው። በጣም ጥሩ ነው። እንደውም አሁን እንደዚህ አስተያየት የሚሰጡ መስተካከል አለበት ብሎ የሚሰጡ ማስተናገዳችሁ መስተናገዱ በጣም ጥሩ ነው። ለማንኛውም ይሄ የስድብም ለምንም ለምንም ደሞ ለሚመጣው ምንድን ነው ይባላል? ጆሮ ዳባሉ ወስተ ይባላል? አዎ። ምክንያቱም አሁን ጎሉ ግቡ የሰውን ንግግር መከታተል ከሆነ ወይ ቆማል ወይ ይቀጥራል። አዎ። ሆይ ሆይ ሲባል ግን ጎሉ ሊያ ከሆነ አንዱም ኮሚታወቀው በሱ አይደል? እና በጣም ጥሩ ነው ብቻ ይሄን ነገር ለተመልካቾቻችን ግልጽ መሆኑ ሁሉ ነገር ግልጽ መሆኑ ጥሩ ነው። እና እንግዲህ ቅድም አንቺ ስትናገሪ ምናልሽ ይሄንን ዝግጅት በምን አይነት ሁኔታ ውስጥ ሆነን እንዴት እንደምናዘጋጀው ቢያውቁ ኖሮ ብለሽ ነበር። እና ምናልባት ይሄን ነገር በእናንተ ከእናንተ አንደበት ቢሰሙት ጥሩ ነው ብዬ ሰው ይጽናናል ይማርበታል ብዬ የማስበውን አንድ ጥያቄ ላንሳ ከዛ ጋር የሚሄድ ማለት ነው። እሺ። እና አሁን የምጠይቃችሁን ጥያቄ ምናልባት ምላሹ አይ ጊዜው አሁን አይደለም ምትሉ ከሆነ ሌላ ጊዜ ልናደርገው እንችላለን። እና ጥያቄ ምንድነው የዛሬ ከዛሬ አንድ አመት ፌብሩዋሪ 7 ያለፈው አመት ካልሳሳት ይሄ ፕሮግራም ከመጀመሩ በፊት አንቺ አንድ በጣም ከባድ የሆነ ሁኔታ ውስጥ እያለፍሽ ነበር። እንግዲህ ሁላችንም በተለይ እዚህ አካባቢ ምንኖር የምናቀው ነገር ነው። እንደውም አንዳንድ ተመልካቾቻችንም የሚያውቁት ነገር ነው በየገምታለሁ። እና እነቱን ለመናገር ፕሮግራሙ ከመጀመሩ በፊት በዛው ሁኔታ ውስጥ እያለፋችሁ ይሄ ነገር ሙሉ በቃ ችግሩ ተወግዷል፣ ችግሩ ሙሉ ለሙሉ መፍትሄ አግኝቷል ሳንል ነው ይሄ ፕሮግራም የተጀመረው። ይሄ ጂኤንቢ ፕሮግራም የተጀመረውና እንዴት ሊሆን ቻለ? ይሄ በዚህ ሁኔታ ውስጥ ሆነው እንዴት ሊጀምሩ ቻሉ የሚል ጥያቄ ብዙዎች አንስተው ነበር ይሄን ነገር። እና ስለዛ ነገር እንድታጫውቱን ነው። እንግዲህ ቀደም እንዳልኩት ያው ይሄን ጥያቄ አነሳሁት እንጂ አሁን የግድ መመለስ የለባችሁም። ያው ጊዜው አይደለም ምትሉ ከሆነ በሌላ ጊዜ ነው የምንመሰክረው ይሄን ነገር ምትሉ ከሆነ ማቆየት እንችላለን። አይ ደሞ አሁን ነው ደሞ ምትሉ ከሆነ ደሞ ያው እንግዲህ ጥያቄውን አቀርባለሁ። እንግዲህ እስቲ እንደው በጣም ይገርም እንደውም ካልክ አሁን ጊዜው ይመስለኛል። ግን ይህን ምስክርነት የምንሰጥ በሁለት ምክንያት ነው። አንደኛ ከአንድ ብርቱ ከነበረ ተስፋ መቁረጥና ጨለማ በጥቂት ወራት ልዩነት ወደ አንድ ትልቅና ብሩህ ሰፊ አገልግሎት ውስጥ መግባታችንን ሌላው ሲሰማ ዛሬ ያ ሰው ካለበት ሁኔታ ሊያወጣው የሚችል የአምላካችን ጉልበት እንዳለ እንዲያውቅና እንዲያምን ስለሚረዳው ነው። ሁለተኛው ደግሞ ቅድም እንዳልከው ብዙ ሰዎች የተሸራረፈ ወሬ በመስማታቸው ገብተንበት ስለነበረው ከባድ ሁኔታ የተምታታ መረጃ ስላላቸው
ያንንም ለማጥራት በአገልግሎታችን ላይ የሚሰጠው ጥቅም ስላለው ነው ምን ነገር አንይማ ይሄ ነገር እንዴት ነው ላቆየው ዛላ ላስቀረው ማም ይያልኩ ነበር እንግዲህ በጣም ለመመለስ ፈቃደኛ ከሆናችሁ ያው በደንብ ምን ተደላድ የቁጭዬ በደንብ ሰማለሁ ማለት ነው ምንን ተደላድ ለተቀመጥከው ምስክርነቱን ለመስጠት ጊዜው ነው አለች እንጂ ካየሁኮ የፕሮግራማችን ጊዜው አልቋል እንደረፈደብ ለሚቀ እንደፈረደብ እንግዲህ አውቀ ለሚቀጥለው ሳምንት ማሸጋገሩ ግዴታ ሊሆንብ ነው እንግዲህ ያው ይሄ ማይቀር ነው እንግዲህ እሺ እንግዲህ ያው የሚቀጥለው ሳምንት ይሄንን ምስክርነቱን ይዘን ቀርባለን ማለት ነው ለ ተመካሪዎቻችን በደንብ ተዘጋጅታችሁ አይ ተመጣላችሁ ማለት ነው ለሱ አታስብ በደንብ ተሰናርተን ነው የምንመጣው እሺ በጣም ጥሩ እንግዲህ የፕሮግራማችን ተከታታዮች በሚቀጥለው ሳምንት ትባረኩበታላችሁ ብዬ የምገምተውን ትልቅ ምስክርነት እንግዲህ ይዤላችሁ ቀርባለሁ ጌታ ያውቃልና ብርክታይት ልክ የዛሬ አመት ይህንን የቴሌቪዥን ስርጭት ከመጀመራቸው ከ3ና ከ5 ወራት አይደል አዎ ከዛ ፊት በጣም ከባድ የሆነ ችግር ገጥሟቸው ነበር እና በዚህ አካባቢ ያለን ወገኖች በጣም ተደናግጠን በሆነም ነገር ውጤቱ ምን ይሄ ነገር ምን ሊሆን ይችላል ብለን በጣም የፈራንበት የሰጋንበት ጊዜ ነበር ነገር ግን እግዚአብሔር ያንን ከባድ የሆነውን የጨለማ ጊዜ አሳልፏቸው በጥቂት ወራት ውስጥ ከዛ ሁኔታ አምልጠው ይሄው ዛሬ ለሁላችን በረከት የሆነውን የጂኤንቢ ሚኒስትሪ ቲቪ ፕሮግራም በየሳምንቱ ያቀርብልን እየተጽናናንበት ነው ታዲያ እንግዲህ ይሄ አስፈሪው የጨለማ ወራት ምንድን ነበር ከሚቀጥለው ሳምንት ጀምሮ ይሄን ነገር ከነሱ አንደበት እንሰማለን እንግዲህ እናንተም ቀጠሯችሁን ከኛ ጋር አድርጉ ደሞ ሌሎች በተለያየ ችግርና ጨለማ ውስጥ ናቸው የምትሏቸውን ወዳጅ ዘመድ ይሄንን እንዲሰሙ እንዲጽናኑ ምክንያት ተሆናቸው አላችሁ እነሱን በትጋብዟቸው እና እንዲያዩ ብታደርጓቸው ማለት ነው ፕሮግራማችንን በዩቲዩብ ማየት ትችላላችሁ ሰብስክራይብ ማድረግ ደግሞ እንዳትረሱ ቀድም እንደተባለው እንደዚሁም ደግሞ በሞባይላችሁ ላይ በጂኤንቢ ሚኒስትሪ አፕ በመጫን የበረከቱ ተጠቃሚ ሁኑ ጌታ ይባርካችሁ ሳምንት እንገናኝ መልካም ሳምንት